ወገብ ላይ ያለ አዋጅ ተሰብሯል ዛሬ Jilava Zese Taramando Vrase Hallelujah David Avit Kazi Saat Jamro Ba Yesus Sam Yeziso Awaj Takayere Amen Amen Lakani Alawo Zari Yena Usun Mayo Alakum እዚህ ጌታን ተቀብሎ የኔ ልጅ ነው ለካ ተነሳሳ ልቤ ለምስጋና ዘምር ዘምር አለኝ እንደገና እስረኛው ተፈቶ ቆሟልና ቁስለኛው ተነስቶ ቆሟል ላ ላ ላ ላ ላ ላ በኢየሱስ ደም የወገብ አጥንት ተፈታ አሜን በመንፈሳዊ አልትራሳውንድ አየው አሜን ነጻ ወጣል አሜን ምን ለመሆን ነው ከዚህ በፊት ሚከለክል ማተኛት አይችልም በጀርባ በጣም ያቃጥለኛል እንደገና ደሞ የሚሰራበት አላፍነት በጣም ትልቅ ነው አሰልጣኝ ነኝ እንዲሁ ነው አሰልጣኝ ተቋቁሜ ማለት ነው ብለቴ ሊዩል ኮማንዶና መሰልጠኝ ኮማንዶና ሊዩል መሰልጠኛ አሰልጣኝ ነኝ እንዲሁ ነው ተቋቁሜ ነው አክሞች ሁሉ ወርቀቱ እንዴት እንዲሁ ነው እዚህ ቦታ ትመጥናለህ አይ እኔ አክም ቤት የተከታልኩት ትቼ ኢየሱስን ተቀብዬ ነው ከዛ ኢየሱስን ከተቀበልኩኝ ጀምሬ ቦርድ ተወጣለ ተባለ አልወጣም ድኛለሁ ነኝ በዚህ ሰራለሁ አልኩ ዋው ኢየሱስ ጌታ ነው ከዛ አንድ ቀን አንተ በሁለት ክልል ላይ ኮማንዶ አንተ አጅበው ሲሄዱ እንዴት የወታደር ሰራዊት አንድ ግለሰብ ማጀብ ይችላል እነዚህ ሰዎች ማሰር አለበት ተብለው በጣም የወሩ ነበሩ ያወሩ ነበሩ ኮማንዶ ሲያጅብ እንዴት ያጅባል አንድ ግለሰብ ተብሎ ማለት ነው እኔ በዛን ሰዓት እኔ እንደም ከዚህ በስ ይወጣ የሱ አጃብ ይሆናል ካዚ እንደው አሁን ድጋሜ ሰላምታ ሁለት ጊዜ ላንተ ሰጣበት ምክንያት አለ ቃል የገባበት ስለአለ ነው እንደውም እኔ እሱ ህጄ በዚህ ቦነት ለብሼ ሙኒተሪ ለብሼ ለሱ ሰላምታ ሰጣለሁ ብለህ ነበር ለሱ ሰላምታ ሰጣለሁ እኔም ከሱ አካል ምጣ እኔም ጠይቁ አካል ምጣ እዛ ህጄ ለሱ ሰላምታ ሰጣለሁ እንደገና አግሎቱን ጭረ ሰጣ የሱ አጃቢውናለሁ ብዬ ቃል ሰጥቻለሁ እኔ Thank you.
ዘምራለኝ እንደገና እስረኛው ተፈቶ ቆሟልና እስረኛው ተነስ ይሄንን ሰው ታላቅ አድርገዋል አሜን የሥጋ ፈውስ ብቻ አይደለም ይሄ ብዙ ፈውስ ዛሬ ይዞ ይሄዳል አሜን ቃል ገብቶ ስለመጣ እኮ ነው እዚህ ጋር እንደዚህ የሚያደርገው ልክ ነኝ ልክ ነው ትላንት ነው ወጣ ተባልከው ሆስፒታል ይሄ አልወጣም ብዬ ዛሬ አድረ ይሄው መጣ ይሄው በሰራረት ትላንት ዲሲ ተጻፈበት ወጣ ተብዬ ዛሬ አድረ እዚህ ነው መጣ መዳን ሶስ ዛለው ብዬ ማለት ነው ከዝበት በጣም ይገርማል እዛ ጋር መዳን ታልቋል ሲባል ወረቀቷን ይዞ እዚህ ቤት መዳነት የዚህ ቤት ወ ወ ወ ወ Hatus prejo kullam mahadin evrosin kagru tfer jemro sk ras dres yenin saw liyu yemiyaderk kebeshita awtuto aganin tsi awta ayu minalabat kezi befit bezi agelglot minim practice aladergem altelamamedem gin befit yihone worko min qatakqatawun sitay attaqatlen yemilawun sitageñ beyesus mazallo utabalo amen yejoh yiwotal amen egziaber qabahallo ala amen talak adergal amen adergal amen adergal amen zemanun hul bezi qabat beyesusun molno molno sadaba Thank you amasegnallo ene kazi bet inde wotta yanti ajabinu munu qal gebichallo